ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረባዎች፣ እንግዲህ የአንድሮይድ ቱቶሪያላችንን በመቀጠል ዛሬ ደግሞ የምናየው ስለ አንድሮይድ ኖቲፊኬሽን ይሆናል። እንግዲህ ኖቲፊኬሽን ማለት ያው ስሙ እንደሚለን አንድ ሜሴጅ ወይም የሆነ አለርት የሆነ ነገር ኖቲፋይ የምናደርግበት መንገድ ለአንድሮይድ ተጠቃሚ ይሆናል። እንደየአፓችን የራሳችንን ኖቲፊኬሽን መስራት እንችላለን እና ብዙ ጊዜ ኖቲፊኬሽን የምናየው እዚህ እንግዲህ ከላይ ስታተስ ባሩ ላይ ነው። ስታተስ ባር ነው የሚባለው አይ ቲንክ ያ እና ይህን ዝቅ ባረጋውን እዚህ ጋር እንደምናየው ይሄ አንድ ኖቲፊኬሽን ነው እና ሴትአፕ እያደረገ ነው የሚለን እና እንደዚህ አይነት ኖቲፊኬሽን እንዴት እንደምንሰራ እናያለን። ጥቅሙ ምንድነው? ኖቲፊኬሽን ማዘጋጀት አሁን ለምሳሌ የሙዚቃ ማጫወቻ አፕ ቢኖረኝ እና ሙዚቃ ማጫወቻው አፑ ስዘጋው አፑ እንዳይጠፋ ያው ፎርግራውንድ ሰርቪስ ተጠቅመን ከዚህ ከላይ ኖቲፊኬሽን እናደርግበትና ከዛ በኋላ ያው እንግዲህ ተጠቃሚው ፎርግራውንድ ላይ ራን እንዲያደርገው አፑን የሚረዳል። ሌላ ጥቅም ደግሞ ለምሳሌ የሜሴንጀር አፕን አስተውለን ከሆነ የሆነ ሜሴጅ ሲላክልን መጀመሪያ ሜሴጁ የሚመጣው እዚህ ጋር እዚህ ከላይ ነው። ያ ኖቲፊኬሽን ነው የሚባለው። ብዙ መግለጽ ይቻላል። ያው የኒውስ አፕ ካለን ኒውስ ብሬኪንግ ኒውስ ሲኖር መጀመሪያ የሚታየው ኖቲፊኬሽን ላይ ነው እና የመሳሰሉት። እንዲሁም ኖቲፊኬሽን አፓችንን ዘግተ ነው ያው አንዳንዴ ሜሴጅ ለምሳሌ ኢሜል ከደረሰን ያው ኖቲፊኬሽኑን የምናየው ያው ስልካችንን ቢዘጋ ያው ስልካችን ተዘግቶም ኖቲፊኬሽኑ ይታየናል። ለነዛ ይጠቅማል ማለት ነው። እንግዲህ እነዚህን ወይም ኖቲፊኬሽን ክሬት ለማድረግ ያው ስንፈልግ ብቻ አንድ ቦታ ላይ ክሬት ከምናደርገው አንዴ አፕሊኬሽናችን ሲጀምር ስታርት እንዲያደርግ አንድ ክላስ ውስጥ ከተን ክሬት ማድረግ ይሻለናል። ስለዚህ ምንድነው የምናደርገው? እዚህ ጃቫ ላይ እንመጣና ክላስ ክሬት እናደርጋለን እና ሜንን ሰሌክት አድርገን ኦኬ እንልና ለክላሱ ስም እንሰጠዋለን። ቤዝ አፕ እንበለው ክላስ ነው ብያለው። እናም ይሄ ክላስ ኤክስቴንድ የሚያደርገው ቤዝ ክላስ አለ። ስሙም ያው አፕሊኬሽን ነው። ልክ እንደ ሜን አክቲቪቲ ሳይሆን የአፕሊኬሽን ነው። አፕሊኬሽን እንበለው። አፕሊኬሽን ክላስን ኤክስቴንድ ያደርጋል። ከዛ በኋላ ያው ኦን ክሬት ሜተድ እንስጠው እና እዚህ ውስጥ ያው ኖቲፊኬሽኑን ክሬት እናደርጋለን እና ለኖቲፊኬሽኑ ያው ሜተድ ውስጥ ክሬት እናደርገው። ክሬት ኖቲፊኬሽን ቻናል እንበለው እና ክሬት ከማድረጋችን በፊት ያው የቻናል ስም ዲፋይን ማድረግ አለብን። ቻናል ጥቅሙ ምንድን ነው? ከአንድ በላይ ኖቲፊኬሽን ካለን ግሩፕ ለማድረግ ይጠቅመናል። ይህ ማለት ኖቲፊኬሽን አንዳንዴ ሲበዛ በጣም አኖይንግ ይሆናል፣ ያናዳል እና አንዳንዴ ሰዎች ኖቲፊኬሽን የሚያበዛ አፕ ካለባቸው ምንድን ነው የሚያደርጉት? አይ ቲንክ በፊት ኤስዲኬ የአንድሮይድ ኤስዲኬ ላይ እንዳለ ኖቲፊኬሽን ዲሴብል ነው የሚያደርጉት። አሁን ግን ቻናል ከተጠቀምን መርጠን ምን ዲሴብል እንደምናደርግ እና ምን እንደምናስቀር ይረዳናል። ስለዚህ እዚህ መተን የቻናል ስም እንስጠው። ስሙንም ፕራይቬት ስታቲክ ፋይናል ስትሪንግ ክሬት እናርግ። ከዛ ቻናል 1 እንበለው። ከዛ ስሙንም ቻናል 1 እንለዋለን በዚህ መልክ። ከዛ ሜተዳችን ውስጥ ያው ኖቲፊኬሽኑን እናዘጋጃለን። እናም መጀመሪያ እንግዲህ ይህንን ሜተድ ስትራክቸር እንስጠው። ክሬት ሜተድ የሚለውን ክሊክ አድርገን እዚህ ጋር እንምጣና ያው የሆነ ኮንዲሽን ቼክ ማድረግ አለብን። መጀመሪያ ያው እንግዲህ ይህ የኖቲፊኬሽን አሰራር መንገድ የሚሰራው ከአንድሮይድ ቨርዥን ኦ በኋላ ነው። ስለዚህ ያንን ቼክ ማድረግ አለብን ይህንን ሜተድ ወይም መንገድ ለመጠቀም። ወይም ከአንድሮይድ ቨርዥን ኦ በኋላ ያሉ ስልኮች ኖቲፊኬሽን ቻናል እንዲጠቀሙ ኖቲፊኬሽን እንዲያሳዩ ከፈለግን በዚህ መልክ ስለሆነ ማዘጋጀት ያለብን ይህንን ኮንዲሽን መስጠት አለብን። ስለዚህ ኤፍ ብለን ቢውልድ የሚል ስታቲክ ክላስ እንጠራለን። ይህም የሚረዳን ያው የአንድሮይዳችን ምን ቨርዥን እንደሆነ ነው። ቨርዥን የሚለውን ፕሮፐርቲ ወስደን ኤስዲኬ ኢኒት የሚለውን እንወስድና ኤስዲኬው ከቢውልድ ቨርዥን ኮድ አንድሮይድ ኦ በላይ ከሆነ ይህንን ኮድ ራን እናደርጋለን። እንግዲህ ኖቲፊኬሽን ክሬት ለማድረግ ይህንን ክላስ ነው የምንጠቀመው። ኖቲፊኬሽን ቻናል የሚል ኖቲፊኬሽን ቻናል እለዋለሁ። ከዛ ኑ ኖቲፊኬሽን ቻናል እና እዚህ ውስጥ የተለያዩ ፓራሜትሮች ይወስዳል። የመጀመሪያው ያው የቻናሉ ስም ነው። እኛ ያለው እንግዲህ ቻናል 1 ነው። ከዛ ደግሞ
ማለት የቻናሉ አይዲ ነው። ከዛ ደግሞ የቻናሉን ስም እንሰጠዋለን። ቻናል አንድ ነው ያለው። ከዛ ኖቲፊኬሽን ማኔጀር የኖቲፊኬሽኑን ጥቅም በጣም ወሳኝ የሆነ ኖቲፊኬሽን ከሆነ ከሀይ እስከ ሎው ስታንዳርድ እንሰጠዋለን። ስለዚህ ኖቲፊኬሽን ማኔጀር ብለን ዳት ቲንክ እዚህ ጋር ኮማ ረስቻለሁ። ይሄኛውን ወስደን ዳት እንልና ኢምፖርታንስ ሃይ ሎው ዲፎልት ማክስ የሚለው እናያለን። ለምሳሌ ሃይ ከሆነ ሊጮ ይችላል፣ ድምጽ ያወጣል። ስለዚህ እንሞክረው ሃይን። ከዛ በኋላ በመቀጠል ደግሞ ያው የሚፈልጋቸው ፓራሜትሮች እነዚህ ብቻ ናቸው እና ከዛ ይህንን እንዘጋለን። ከዘጋም በኋላ ያው እንግዲህ ቻናላችንን ኖቲፊኬሽን ቻናላችንን እንጠራና ያው ዲስክሪፕሽን እንሰጠዋለን። ሴት ዲስክሪፕሽን ብለን ለምሳሌ በአማርኛ ይህ የመጀመሪያ ማሳሰቢያ የአንድሮይድ ነው ብለን በዚህ መልክ ዲስክሪፕሽን እንሰጠውና እናም ያው እንግዲህ ዲስክሪፕሽን ስንሰጠው ኤረር ተፈጥሯል። እዚህ እንደሚመስለኝ ይሄ ኦ አይደለም 0 ነው፣ ለዛ ነው እና ኦን እንጠቀም እንደዚህ እና አሁን ይስተካከላል። በዚህ መልክ ያው እንግዲህ ዲስክሪፕሽን ሰጥተን ቻናላችንን ክሬት አድርገናል። ከዛ በመቀጠል ያው እንግዲህ ለኖቲፊኬሽናችን ሬፈረንስ እንፈልጋለን። ስለዚህ ከዚህ በታች እንምጣና ያው ኖቲፊኬሽን ማኔጀር እንልና ኖቲፊኬሽን ማኔጀር ኢኳልስ ብለን ጌት ሲስተም ሰርቪስ የሚለውን ጠርተን የኖቲፊኬሽን ክላስ እንሰጠዋለን። ኖቲፊኬሽን ማኔጀር ክላስ ይሄኛውን ክላስ እንላለን። ከዛ በኋላ ያው ኖቲፊኬሽናችንን መጥራት ነው። ኖቲፊኬሽን ማኔጀር ብለን ዳት ክሬት ኖቲፊኬሽን ቻናል እንልና ቻናሉን እንሰጠዋለን። ቻናሉም እንግዲህ ኖቲፊኬሽን ቻናል ነው በዚህ መልክ እና አሁን ኖቲፊኬሽናችንን ክሬት አድርገናል። ከዛ በመቀጠል እንግዲህ ያው ይህንን ቤዝ ክላስ ማኒፌስት ፋይል ላይ መጨመር ነው። ይህን ለማድረግ እዚህ ማኒፌስት የሚለውን ፎልደር ደብል ክሊክ እናደርገውና እዚህ ፋይል ከላይ መተን ያው ኔም እንልና የመጀመሪያውን ወስደን ቤዝ ክላስ እንሰጠዋለን። ዳት ቤዝ ክላስ መሆን አለበት እና ችግሩ ምንድነው? ቤዝ ክላሳችን ክሬት የተደረገው የተሳሳተ ፎልደር ላይ ነው፣ ውጪ ነው። ስለዚህ እዚህ ውስጥ መሆን አለበት። ሪፋክተር እናርገው። ከዛውን ተስተካክሏል። በዚህ መልክ እንግዲህ ያው ኖቲፊኬሽናችንን ክሬት አድርገናል። እናም በመቀጠል ያው እነዚህን ካስተካከልን በኋላ የኖቲፊኬሽን ቻናላችንን መጠቀም ነው። ለመጠቀም ያው መጀመሪያ አክቲቪቲ ሜል ላይ ሄጄ ይህንን ቴክስት ድሊት አድርገዋለሁ። ከዛ በኋላ የሆነ በተን ልጨምር እና ይህንን በተን ኮንስትሬንት እናደርገው በሁሉም ሳይድ እና ማርጂኑን 0 እናርግ እና ቴክስቱንም ያው ኖቲፋይ ሚ ልበል። ኖቲፊኬሽን መላኪያ ነው እና ስሙም እንዳለን ይሁን አይዲው። ከዛ ወደ ሜን አክቲቪቲ ጃቫ እንሄድና እዚህ ውስጥ መጀመሪያ ያው የኖቲፊኬሽን ማኔጀር ሬፈረንስ ክሬት እናደርጋለን። ኖቲፊኬሽን ማኔጀር እንበለውና ኖቲፊኬሽን ማኔጀር ከዛ ለበተንም ሬፈረንስ እንፈልጋለን። በተን ኖቲፋይ እንበለው። ከዛ እዚህ ጋር መተን ያው መጀመሪያ በተን ኖቲፋይን ፋይንድ ቪው ባይ አይዲ ብለን አር ዳት አይዲ ዳት በተን እንላለን። ይህን ካረግን በኋላ ለኖቲፊኬሽን ያው ኦብጀክቱን ክሬት እናደርግለታለን። ኖቲፊኬሽን ማኔጀር ብለን ዳት ፍሮም ባይ ዘ ዌይ ኖቲፊኬሽን ማኔጀር አይደለም፣ ኖቲፊኬሽን ማኔጀር ኮምፓት መሆን አለበት። ይሄ ኖቲፊኬሽኑን ክሬት ያደርጋል። ኖቲፊኬሽን ማኔጀር ደግሞ ቻናሉን ነው ክሬት የሚያደርግልን። እንግዲህ እንዳልኳችሁ ቻናሉም እንደሆነ ተረድተናል ብለን ፍሮም እንልና የከረንት ኮንቴክስቱን እንሰጠዋለን። ይህንን ካረግን በኋላ በመቀጠል ያው ለበተን ኦን ክሊክ ሊስነር ክሬት እናደርጋለን። ሴት ኦን ክሊክ ሊስነር ኑ ኦን ክሊክ ሊስነር ብለን እዚህ ውስጥ ያው በተኑን ክሊክ ስናደርገው ኖቲፊኬሽን እንዲያሳይ እናደርጋለን። ያው የፐብሊኬሽን አፕ ላይ እንደዚህ አይደለም የምንጠቀመው። ያው ኖቲፊኬሽን ሜሴጅ ሲደርሰን ያን ኖቲፊኬሽን ኤክሲኪዩት ይደረጋል። ግን እዚህ ይሄ ለምሳሌ ነው። ስለዚህ እዚህ ጋር ያው ኖቲፊኬሽን እንልና ኑ ኖቲፊኬሽን ኮምፓት ብለን ቢውልድ እናደርገዋለን። ኮንቴክስት ተሰጠነው እና የቻናሉን አይዲ እና ይሄ ኢምፖርት ካልተደረገ አልት ኢንተር ብለን ኢምፖርት ማድረግ እንችላለን። ወይም ትክክለኛው ኖቲፊኬሽን አልጠራን መሰለኝ። ከእንደገና እስቲ ኖቲፊኬሽን እንበልና ኖቲፊኬሽን ስም እንሰጠዋለን። ከዛ ኑ ኖቲፊኬሽን ኮምፓት ዳት የቢልደር ፓተርን ስለሚጠቀም ብለን ስ ከረንት ኮንቴክስት ከዛ የቻናሉ ስም ያለው
እዚህ ቤዝ ክላሳችን ላይ የጠራነው ስም ነው ይሄ ነው። ስለዚህ ቻናል 1 እናም እንደምናየው እንግዲህ ቻናሉ ሊገኝ አልቻለም። ያም የሚመጣው ያው ስታቲክ ፕሮፐርቲ ስለሆነ ከቤዝ ክላስ ነው። ስለዚህ ቤዝ ክላሳችንን ኢምፖርት ማድረግ አለብን። አልት ኢንተር ማድረግ ብቻ ነው በዚህ መልክ። ከዛ በመቀጠል እንግዲህ ያው ኖቲፊኬሽናችንን ዩዘር ኢንተርፌሱን ቢውልድ ማድረግ ነው። ለዛ እንግዲህ ያው መጀመሪያ አይከን ከፈለኩ ያው ሴት ስሞል አይከን ብዬ ቬክተር አሴት እዚህ ጋር መጨመር እችላለሁ። ሪሶርስ ላይ ሄድና ድሮብል ውስጥ ቬክተር አሴትን ክሊክ አድርጌ ለምሳሌ ይህንን ምናል አንዱን ዝም ብለን ሰሌክት እናርግ። ይህንን ሰሌክት እናርግ። ኦኬ እንበል። ያው ከለሩን ዋይት እናርገው፣ ቀይ እናርገው። ቹዝ ብለን ኔክስት ፊኒሽ እንላለን። ከዛ እዚህ አይከኑን እንሰጠዋለን። አይከኑን ለመስጠት ያው አር ድሮብል ዳት ስሙ ምንድን ነው አታች ፋይል የሚለው ነው በዚህ መልክ። ከዛ የሚቀጥለው ላይን ላይ ሄደን ሴት ታይትል እንስጠው። ኮንቴንት ታይትል እንልና በአማርኛ የተላከውን እናንብብ እንላለን። ከዛ ሴት ቴክስት እንስጠው። የተላከልን ኖቲፊኬሽን ይህን ይመስላል ብለን እንዲህ አጭር ሜሴጅ እንሰጠዋለን። ከዛ በኋላ ያው ፕራዮሪቲ እንዳለን እንግዲህ ከፍተኛ ኖቲፊኬሽን ነው ወይ ዝም ብሎ ትንሽ ኖቲፊኬሽን ነው ለሚለው ሴት ፕራዮሪቲ ብለን እንግዲህ ለቻናሉ የሰጠነው ሃይ ፕራዮሪቲ ስለሆነ እዚህ መጠን ኖቲፊኬሽን ኮምፓት እንልና ፕራዮሪቲ ሃይ የሚለውን እንስጠው። ከዛ የሚቀጥለውን ደግሞ ምን አይነት ኖቲፊኬሽን ነው ለሚለው ሴት ካቴጎሪ የሚለውን ጠርተን ኖቲፊኬሽን ኮምፓትን ጠርተን ሜሴጅ ነው። ከዛ ቢውልድ ማድረግ ነው። ቢውልድ ካረግነው በኋላ ያው ኖቲፊኬሽኑን መጥራት ነው። ኖቲፊኬሽን ማኔጀር እዚህ ጋር ክሬት ያደረግነውን ተጠቅመን ያው ኖቲፋይ እናደርጋለን። አይዲ እንስጠው። ለምሳሌ አይዲ 333 እንበለው። ከዛ ኖቲፊኬሽኑን እዚህ ጋር ክሬት ያደረግነውን ይሄንን እንሰጠዋለን። እና አሁን እንግዲህ ያው የቀረ ምንድነው ቼክ ማድረግ ብቻ ነው። እዚህ እንደምናየው አንዳንድ ኤረሮች አሉን እና ኤረሩም እዚህ ጋር የምናየው this የሚለው ኮንቴክስት አልሰራም። እንግዲህ ሌላው አማራጫችን ያለነው ሜን ክላስ ውስጥ ነው። ስለዚህ ሜን አክቲቪቲ ብለን this ብንል ሊሰራ ይችላል። ያው ይሄ ተስተካክሏል። ስለዚህ ራን እናርገው። እናም እንግዲህ አፓችን ራን አድርጓል። አሁን እንግዲህ ያው ቼክ የምናደርገው ቺን ክሊክ ስናደርግ ኖቲፊኬሽን ይመጣልናል። እንደምናየው ኖቲፊኬሽን አለ፣ ድምጽ አለው ሃይ ፕራዮሪቲ ስላለው። ከላይም እንደምናየው ኖቲፊኬሽኑ እስካሁን አልጠፋም። ቺ አይከኗም ትታያለች። ዝቅ ባረገው ያው ኖቲፊኬሽኑ አለ። ክሊር ማድረግ እችላለሁ፣ ክሊክ ማድረግ እችላለሁ። ክሊክ ሳረገው ምንም አይታየኝም። ማኔጅም ማድረግ እችላለሁ። ኖቲፊኬሽን ማኔጅ የሚለውን ክሊክ አድርጌ ያው አፑ ሲከፈት ጠብቅና ኖቲፊኬሽን አልቀበልም ማለትም እችላለሁ። ይወስናል እንደ ቻናሉ። ሌላ ቻናል ክሬት ካረኩኝ ይሄኛው ኖቲፊኬሽን አትስጡኝ፣ ግን ሌላ ቻናል ካለ ያንን ስጡኝ ብዬ ይህንን ክሊክ በማድረግ እመርጣለሁ። እና በዚህ መልክ ያው እንግዲህ ኖቲፊኬሽን ክሬት እናደርጋለን ማለት ነው። እናም ይህንን ኖቲፊኬሽን አሁን የሰራ ነውን አይ ቲንክ ጠፋ መሰለኝ። ክሊክ እናደርገውና ክሊክ ስናደርገው አፑን አይከፍትልንም። አፑን ብዘጋው አብሮ ይጠፋል። ግን ኖቲፊኬሽኖች እንደዚህ አይደሉም። ያው ልክ ኖቲፊኬሽኑ ሲመጣ ክሊክ ስናደርገው ወደ አፑ ይወስደናል። ያንን እንዴት ነው የምናደርገው የሚለውን እኔ እንግዲህ ያን ለማድረግ ቀላል ነው። ያው ኢንቴንት መጠቀም ነው። ለዛም ያው እዚሁ ከላይ ከአንድ ኢንቴንት ክሬት ላርግ ሜቢ ኦን ክሬት ውስጥ እናርገው። እዚህ ውስጥ ኢንቴንት እንበልና ያው የምንልከው አክቲቪቲ ሜን አክቲቪቲ ነው የምንከፍተው። አክቲቪቲ ሜን እንበለው። ከዛም ኑ ኢንቴንት ብለን ያው ኮንቴክስት ይፈልጋል። እንዲሁም የምንከፍተው ያው ሜን አክቲቪቲ ነው ብለናል። ክላስ እንላለን። እናም ይህንን ኢንቴንት ያው ኖቲፊኬሽናችን ላይ መጠቀም አንችልም። ስለዚህ ሌላው መንገድ ደግሞ ምንድን ነው ፔንዲንግ ኢንቴንት የሚል ክላስ አለ። እሱን መጠቀም እንችላለን። እና ይህንን ለማድረግ ያው ፔንዲንግ ኢንቴንት ብለን ፔንዲንግ ኢንቴንት ከዛ ፔንዲንግ ኢንቴንት ዳት ጌት አክቲቪቲ እንልና አክቲቪቲ ነው ኮንቴክስት ይፈልጋል። ከዛ ምን ኢንቴንት ነው ፔንድ ማድረግ የምፈልገው አክቲቪቲ ሜን ነው። ይህንን ክሬት ያደረግነውን ከዛ በኋላ ፍላግ አለ፣ እሱን ዜሮ እንበለው። እናም እዚጋ ችግር አለ። ችግሩም አይ ቲንክ አንድ ፓራሜትር ያነሰ መሰለኝ። ያው ሪኩዌስት ኮድ የሚል ፓራሜትር አለ፣ እሱ ዜሮ እናደርጋለን። ያው በዚህ መልክ እንግዲህ ፔንዲንግ ኢንቴንታችንን ክሬት አድርገናል። ከዛም ይህንን አክቲቪቲ ሜን ኢንቴንት እዚህ ጋር እንመጣና ያው ዳት ሴት ኮንቴንት
ኢንቴንት እንልና ያንን ኢንቴንት እንሰጠዋለን። አክቲቪቲ ሜንን ሳይሆን ፔንዲንግ ኢንቴንትን ከዛ በኋላ ያው ራን አድርገን ቼክ እናርገው። ከዛ እንግዲህ ያው ራን እናርግና እንየው። እንደምናየው እንግዲህ ኤረር አለን እዚህ። ኤረሩ ላይም እንግዲህ ያው ፋይናል የሚል ለምን እንደተጨመረ አላቅም። ፋይናል እዚህ ጋር አለ፣ እሱን አንሳው አያስፈልገንም። ከእንደገና ራን እናርገው እና እዚህ ጋር ደግሞ መዝጋት አለብን እና ደግሞ እዚህ የስኮፕ ችግር አለብን እና ያንን ፊክስ ለማድረግ ይህም በሙሉ ኮፒ እናርገውና ከት እናርገው። ከዛ ቲንክ እዚህ ውስጥ ኦን ክሊክ ሜተድ ውስጥ መጨመር እንችላለን እና ይሄን ደግሞ ሜን አክቲቪቲ ዳት ዲስ ብለን መቀየር አለብን ኦን ክሊክ ሜተዱ ስለሆነ እና ራን እናርገው። ይህንንም እንዲሁ ሜን አክቲቪቲ ዳት ዲስ ማለት አለብን እና አሁን ችግር የለም። እስቲ ቼክ እናርገው። ራን አረግ ነው። እዚህ ጋር ኖቲፊኬሽን አለን። እስቲ እንዝጋው። አሁንም ይጠፋል። ቲንክ ከእንደገና ራን እናርገው እና ያው ከእንደገና ራን አርገ ነው ያው ኖቲፋይ ሚ ካልን በኋላ አፑን ብንዘጋው ይጠፋል። ግን ሚኒማይዝ ብናደርገው እና ለምሳሌ ሜሴጅ ደርሶኛል ሌዮ ብዬ ክሊክ ባረግ ያው አፑ ይከፈታል ማለት ነው። እንግዲህ ያየነው ያው እንዴት አድርገን እንደምንከፍተው ነው። እናም እንግዲህ ያው በትንሹ ስለ ኖቲፊኬሽን አጠቃቀም መሰረታዊ መንገዶችን አይተናል። ይሄ እንግዲህ ሙሉ የኖቲፊኬሽን አጠቃቀም መንገዱ ሳይሆን ያው የጀማሪ መንገድ ነው። ሌላም የምንጨምራቸው ነገሮች ለምሳሌ የሙዚቃ ማጫወቻ ኖቲፊኬሽን መስራት እንችላለን። እነዛን ያው አፕ ስንሰራ እናያለን። አፕ እንሰራለን የሙዚቃ ማጫወቻና ድምጽ ሪኮርድ ማድረጊያ እና እሱ ላይ እንዴት እነዛን እንደምንጠቀም በኖቲፊኬሽን መንገድ እናያለን።